አሸባሪውን የተነጎራሪ ኃይልን እስከመጨረሻው በመደምሰስ ያባቶቻችንን ታሪክ እንደግማለን ሲሉ የደላንታ ወረዳ ወገልጤና ከተማ ነዋሪዎች ተናገሩ። ወጣቶቹ መከላከያ ሰራዊቱንና ልዩ ኃይሉን በመቀላቀል ለኢትዮጵያ አልዋላዊነትና ክብር መቆም እንደሚገባቸውም ተናግረዋል። አክሊሉም ተስኖት ዝርዝራለሁ። የአሸባሪውን የተነጎራሪ ኃይል እስከመጨረሻው ለመደምሰስ የሚከፈለውን ሁሉ መስዋዕትነት ለመክፈል ዝግጁ መሆናቸውን በደላንታ ወረዳ የወገልጤና ነዋሪዎች ተናግረዋል። ተደላንታ ባልዋልታ የሚነዳ ሳይሆን ጀግና የጀግና አባቶች ልጅ ነው። እኛም ይሄንን የጀግኖች አባቶቻችን ታሪክ ለመድገም ዝግጁ መሆነን በደላንታ ወጣቶች ስም ላረጋግጠው ወዳለሁ። በሚያገለግል ሰሜን እዝ ላይ አብሮ እየሰራ አብሮ ሲከስብ እየዋለ አብሮ ስንቴ ኖረውን ያረደ ይሄ ያበደ ውሻ ጅብ ነው። ህጣኑን የሚያርድ ደካማም ያበሳቆል ችግር የሚያመጣ እራብ የሚያመጣ ያልጠገበ ራብተኛ ይሄን ለማስወገድ እንህድ ብለናል። እንዘምታለን እኔ ለራሴ። የአሸባሪው የተነጎራሪ ኃይልን ኢትዮጵያን የማፍረስል የቀንቅጀቱን አድርጓለን ያሉት ነዋሪዎቹ የአባቶችን የጀግንነት ታሪክ መድገም እንደሚገባም ነው የተናገሩት። በጀነራሎች በጦር መኮንኖች የሚመራውን ቀርቶ ዳግም የአባቶቻችን ታሪክ አድዋ ቢመጣ ለሰገባ ደረታችን ለመስጠት እንኳን አይደለም ለዚህ ጥላት ለማንኛውም ባንዳ ዝግጁ ነን። በደላንታ ወጣቶች ስም እንነሳለን፣ ድባቅን መታለን፣ እናሸንፋለን። እኮራባቸዋለሁ የወገልጤና ወጣቶች ላንዲ ለመሳሪያ ጥሎት ለሚሄድ እድቡ ሲልበት ጥሎ ለሚሄድ እንደማይራራ አውቃለሁኝ። እንሰሳ ሳይቀር የወመድ የሚበላ ሌባ ያን ሲወምድ ጠብ ሲያረግለ ላፍ ቢያረግ ማንም ይከለክለው የለም። አመሰግናለሁ ኢትዮጵያ ተቅደም። አሸባሪው የተነጎራሪ ኃይል በወረራ በያዛቸው አካባቢዎች ከፍተኛ ሰባዊና ቁሳዊ ውድመት ማድረሱን የተጠቀሱት የግብርና ሚኒስቴር ሚኒስትር ዴታ ወንዳላ አብታሙ ይህን አሸባሪ ኃይል ዳግም እንዳይነሳ አድርጎ መደምሰስ ይገባል ነው ያሉት። ማንም ወመኔና ወሮበላ እየመጣ የካህን ሚስት ሳይቀር የሚደፍር አንዳንዱ እኮ ገና ወደፊት በግልጽ سنነጋገርበት በጣም በጣም አስቸጋሪ ነገር ነው። ካህናትን በጾም እንኳን ሳይቀር እንዲበሉ የሚያደርግ ደረሳ የሚጨፈጭፍ ቤተክርስቲያን ላይ መድፍ የሚወረውር ባለጌ ቡድን ነው የመጣው። ወጣቶች የሀገር መከላከያ ሰራዊትንና ልዩ ኃይልን በመቀላቀል ለሀገራቸው ዘብ መቆም እንዳለባቸው ነው ያነሱት። መከላከያ ውስጥ ከገባችሁ አማራንም ኢትዮጵያንም ትታደጋላችሁ። መከላከያ ውስጥ ካልገባችሁ ግን በፌስቡክ 10 ጊዜ ስትጽፉልን ብትሉ ምንም አትተባበሩን። አገር ሚድ ነው አሁን ባለው ሁኔታ መከላከያ ሰራዊቱን ስናጠናክር ልዩ ኃይሉን ስናጠናክር ነው። ሀገር ሊያፈርስ የተነሳውን አሸባሪ የተነጎራሪ ኃይል ህዝቡ ባንድነት ተባብሮ ሊያስወግደው ይገባል ሲሉ የደቡብ ወሎ ዞን ብልጽግና ፓርቲ ጽፈት ቤት ኃላፊ ኤርሚያስ መኮንን ተናግረዋል። ህዋት እያደረገ ያለውን ነገር ሊገባ ሊቆረቁረን ይገባል። በህዋት ላይ ሁሌም ጨካኝ መሆን አለብን። የስ ጨካኞች ሆነናል። ከመጨከን ባሻገር እጅ መሰንዘር አለብን። ለተጠናቀረው ዘገባ አክሊሉ ምንተስኖት ወገልጤና።